እንግዲህ የኔ ስሜት አሁንም ትንሽ ሀዘን ላይ ነው። በእውነት ኢትዮጵያ ታላላቅ ሰዎችን አታለች፣ ግን የእኛ ድክመት ታላላቅ ሰዎችን የምናደንቀውም ሆነ የምናከብረው ልክ ሲያልፉ ነው እና ይህን እንዳንድ ድክመቴ አውቄው፣ ግን ከሞቱት ታላላቅ ሰዎች መካከል ጋሽ ሙሉጌታ ሉሌን በቅርብ በአካል የማውቀውና የስራ ባልደረባዬም ነበር። እግዚአብሔር አምላክ ነፍሱን ይማረው። ከቅርበት ያኳየ አንተ ነው የምለው፣ ጋሼ አንቱ የሚባል ሰው ነው። በስራዎቹም ሆነ በእድሜው ለጋሽ ሙሉጌታ ልክ መሞቱን የሰማሁለት የጻፍኩለት ግጥም አለ። ማታ ላይ ከሁለት ሳምንት በፊት ተገናኝተን ነበር። ማታ ላይ የሆነ ቦታ ነበር ብለው አውርተውኛል ሰዎች። እሁድ ለታ ሞተ የሚባል ነገር ሰማሁና በጣም አዝኛለሁ። ለሱ ወዲያው የጫርኳት ነገር ስለሆነች ብዙም የእሱን ስራዎች አትገልጽም፣ የኔን ስሜት ነው የምትገልጸው ነው ማለት ነው። ግጥሙ የመስከረም አደይ ይላል። የመስከረም አደይ የመስቀል ደመራ፣ ምድሪቱን አስውበው አልብሰዋት ጮራ፣ የፈጣሪን ጥበብ ሳልቋጭ አመስግኜ አማረረው ጀመር ተገኘው ሰው ሆኜ። ስደት የለገሰኝ የመንፈስ አባቴ፣ ሲከፋኝ አጽናኜ ስቸገር ረዳቴ፣ ስጠፋ ጠያቂ ምክርክን ለጋሼ፣ የሙያዬ አጋር የጥበብ መምህሬ፣ ጀንበር ብቅ ስትል አመለጠኝ ዛሬ። ደመራውም ጠፋ አደዩም ረገፈ፣ ዝነኛው ጋዜጠኛ ሙሉጌታ አረፈ።